ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። የፓፒዮ ዩኒቨርሲቲ ስቱደንትስ ዩቲዩብ ቻናል ነው። ባለፈው ፕሬግናንሲ ሪሌትድ ዲስኦርደር እያየን ነበር እና ከፕሬግናንሲ በመኖሩ ምክንያት ብቻ ወይም ፕሬግናንሲ የሚያባብሳቸው በሽታዎች አሉና አሞንግ ዞስ ጂአይቲ ሪሌትድ ዲስኦርደሮች አይተን ነበረ። ስለ ኮንስቲፔሽን፣ ሂሞሮይድ፣ ኖዣ፣ ቮሚቲንግ፣ ሃይፐርሜሲስ ግራቪዳረም እንዴት መታከም እንዳለባቸው እና መጠቀም ያለብንን ሜዲኬሽኖች አስዌላስ አቮይድ መደረግ ያለባቸውን ሜዲኬሽኖችን ጨምረን ፋርማኮሎጂክ ኢንተርቬንሽን እያየን ነበር። የሚቀጥለው ቪዲዮ ሰከንድ ፓርት ጀስቴሽናል ዲኤም ነው ወይም ደግሞ ዳያቤተስ ሜሊተስ ማለት ነው። ሶ ዲዩሪንግ ፕሬግናንሲ ዳያቤተስ ሜሊተስ ይከሰታል እና ምንድነው እሱ ዳያቤተስ ሜሊተስ ስንል መጀመሪያ እሱ ዳያቤተስ ሜሊተስ ምንድነው እሱ አጠቃላይ የግሉኮስ ሌቭል ብለድ ውስጥ ሲበዛ ነው አይደል? ዳያቤተስ ሜሊተስ ማለት ግሉኮስ ሌቭል ኢን ብለድ በጣም ሲበዛ ዲኤም እንለዋለን ማለት ነው። ይሄ ግሉኮስ ኢን ብለድ የሚበዛበት ምክንያት ታይፕ 1 ሊሆን ይችላል፣ ታይፕ 2 ሊሆን ይችላል፣ ከኢንሱሊን ጋር የሚገናኝ ሊሆን ይችላል፣ ወይም ደግሞ ኢንሱሊን በማነሱ ምክንያት የሚበዛ ግሉኮስ ሊሆን ይችላል ብለድ ውስጥ፣ ወይም ደግሞ ሴሎች ቲሹዎች ማለት ነው ግሉኮስን መውሰድ አቅቷቸው ሊሆን ይችላል ማለት ነው። ሶ gestational diabetes mellitus is a diabetes diagnosed in the second or the third trimester that is not overt diabetes ማለት ነው። gestational diabetes overt አይደለም እና መች ነው እሱ የሚከሰተው? ዲያግኖስድ የሚደረገው in a second or third trimester ነው። ሶ nausea vomiting ባለፈው ስናይ ምንድን ነው ያለው? መች ነው እሱ የሚከሰተው? in the first trimester የመጀመሪያዎቹ 3 ወራት ላይ ነው የሚከሰተው nausea vomiting በተለይ በስድስተኛው ሳምንት ላይ ማለት ነው። gestational DM ግን on the second and the third trimester ነው የሚከሰተው ማለት ነው። so GDM usually resolves following delivery gestational diabetes resolve ያደርጋል። but resolve ቢያደርግም ግን አንዳንዴ it can have a long lasting health consequence ግን ሊኖረው ይችላል። so gestational DM it increases with age and obesity። ሌላው ለየት የሚያደርገው ምንድነው እሱ አሁን nausea vomiting ምንድነው እሱ ከ30 ዓመት በታች ነው ሪስክ ፋክተር የሚሆኑት ማለት ነው። ሶ ሴቶች ከ30 ዓመት በታች የሚያረግዙ ከሆነ it is a risk factor by itself for nausea vomiting አይደለ as well as for hyperemesis gravidarum። ግን ለጀስቴሽናል ዳያቤተስ ሪስክ ፋክተር ደግሞ የሚሆነው ከ30 ዓመት በኋላ ማርገዛቸው ነው ማለት ነው። ምክንያቱም as age increases as well as obesity እየጨመረ ሲሄድ እና እድሜ እየጨመረ ሲሄድ ለጀስቴሽናል ዳያቤተስ ሜሊተስ ተጋላጭ መሆን ፕሮባቢሊቲያቸው በዛው ልክ እየጨመረ ነው የሚሄደው። ኤፒዲሚዮሎጂውን ስናይ it affects 40% of pregnancies worldwide representing approximately 18 ሚሊዮን births በአመት ማለት ነው። ሶ በአመት 18 ሚሊዮን እናቶች በጀስቴሽናል ዳያቤተስ ሜሊተስ ይጠቃሉ ማለት ነው። and 7% of pregnancy is complicated by GDM በዳያቤተስ ሜሊተስ ምክንያት ጀስቴሽናል ዳያቤተስ ሜሊተስ ምክንያት 7% ፕሬግናንሲ ኮምፕሊኬትድ ይሆናል ማለት ነው። so what are those complications የምናየው ይሆናል። so a risk factor for gestational diabetes mellitus includes overweight and obesity። so ቅድም እንዳለው ላይፍ ስታይል ኦቤስ ከሆንሽ ወይም ከሆነች እናትየቷ ሪስክ ፋክተር ነው በራሱ። ሶ ፕሪተርም ዴሊቨሪ ሊያመጣ ይችላል፣ ራሱ ለዳያቤተስ ሜሊተስ ሊያጋልጥም ይችላል ማለት ነው። ሶ አድቫንስድ የሆነ ማተርናል ኤጅ ቅድም እንዳልነው ኤጅ እና ኦቤሲቲ ሲጨምር ሪስክ ፋክተር ነው ማለት ነው። የፋሚሊ ሂስትሪ ካለ ዌስተርናይዝድ ዳይት ኤንድ ማይክሮኒውትሪየንት ዴፊሺየንሲ ዌስተርናይዝድ ዳይት እና ማይክሮኒውትሪየንት ዴፊሺየንሲ ካለ ፎር ዳያቤተስ ሜሊተስ ሪስክ ፋክተር ሊሆን ይችላል። አዘር ዲዚዝ ኦፍ ኢንሱሊን ሬዚስታንስ ካለ ሌሎች ኮሞርቢዲቲዎች ወይም ሌሎች በሽታዎች ዊዝ ኢንሱሊን ሬዚስታንስ የሚገናኙ ወይም ከኢንሱሊን ሬዚስታንስ ጋር የሚገናኙ ላይክ ፖሊሲስቲክ ኦቫሪያን ሲንድሮም ካለ by itself as a risk factor for GDM ሊሆን ይችላል ማለት ነው። so what are the complications of gestational diabetes mellitus ስንል the maternal as well as fetal complicationዎችን እናያለን። so maternal complicationዎች ምንድናቸው? ፕሪክላምሺያ ላይ መጣ ይችላል። ሃይፐርቴንሽን ነው። ፕሪክላምሺያ ማለት ሃይፐርቴንሽን ነው። ሃይፐርቴንሽን ብቻውን አይደለም ፕሪክላምሺያ የሚባለው። ሃይፐርቴንሽን ሲደመር ፕሮቲን ዩሪያ ነው ፕሪክላምሺያ የሚባለው። ኖርማል ሃይፐርቴንሽን ቢፒ ነው፣ ብለድ ፕሬሸሩ
አባቭ ኖርማል ሌቨል ሲሆን ማለት ነው። ፕሪክላምሺያ ግን ከሆነ ሃይፐርቴንሽን ዊዝ ፕሮቲኒዩሪያ ነው ማለት ነው። እነዚህ ፕሪክላምሺያ ኤክስፒሪየንስ የሚያደርጉት በተለይ ምንድነው እሱ ፋስቲንግ ብለድ ሹገሩ ከ115 በታች እና ከ115 በላይ ሲሆን ይለያያል። ሶ ፋስቲንግ ብለድ ሹገር ተለክቶ ከ115 በታች ከሆነ 9.8%ዎቹ ይጠቃሉ በፕሪክላምሺያ። ፋስቲንግ ብለድ ሹገራቸው ከ115 በላይ የሆነ ደግሞ ከ115 በላይ የሆኑ ሴቶች ደግሞ 18% በፕሪክላምሺያ የመጠቃት እድል አላቸው ማለት ነው። ሌላው እነዚህ ሲኤስ 25% ኤቱ ጂዲኤም ምናምን በኋላ የምናየው ነገር ነው። ይሄ ኤቱ ጂዲኤም ማለት በነን ፋርማኮሎጂክ ትሪትመንት ሲዛሪያን ካለንደር የሚባል አለ እና በይሄ ዲኤም ያለባቸው ሴቶች መውለድ ያለባቸው ጊዜ አለ። ከፊዚሻኑ ነው የሚወስነው ወይም ጋይናኮሎጂስት ወይም ኦብስቴትሪክሱ ነው ይሄን የሚወስነው ማለት ነው። ምክንያቱም ዲኤም ሲኖር የሚወስኑት የሚወልዱበት ቀን የሚወሰነው በፊዚሻን ነው እና ኤቱ እና ኤዋን ጂዲኤም የሚባሉ ነገሮች አሉ። መጨረሻ አካባቢ የምናያቸው ናቸው። ብቻ ኮምፕሊኬሽን ያመጣል ነው 25% ድረስ። አጌን ሌተር ታይፕ 2 ካለፈ በኋላ ታይፕ 2 ዲኤም ሊያመጣ ይችላል። ኢን 70% ዴቨሎፕ ዲኤም ኢን 22 to 28 እስከ 22 እስከ 28 ባለው ውስጥ 70%ቱ ዲኤም ዴቨሎፕ ያደርጋል። አንቲናታል ዲፕሬሽን ሊያመጣ ይችላል። ሲቪዲ ሊያመጣ ይችላል ማለት ነው። ሌላው ፌታል ኮምፕሊኬሽን ኦፍ ጀስቴሽናል ዲኤም የምንለው ፌታል ማክሮሶሚያ፣ ሾልደር ዲስቶሺያ፣ ስቲል በርዝ፣ ሌተር ኦቤሲቲ፣ ታይፕ 2 ዲኤም አስ ዌል አስ ሲቪዲ፣ ኢንክሪዝድ ሪስክ ኦፍ ሃይፖግላይሲሚያ የሃይፖግላይሲሚያ ሪስክ ይጨምራል። ኮንትሪቢዩት ቱ እና ሃይፖግላይሲሚያ ግሉኮስ ሌቭሉ ደግሞ በጣም ሚንግ ሃይፖግላይሲሚያ ማለት ብለድ ውስጥ ያለው የግሉኮስ ሌቭል ኮንቴንት ማነስ ነው። ብለድ ውስጥ ያለው የግሉኮስ ኮንቴንት ሌቭል አነሰ ማለት it may contribute to a brain injury if it is not properly managed. properly managed የማይደረግ ከሆነ ብሬን ኢንጁሪ ሊያመጣ ይችላል ማለት ነው። ዚስ ሃይፖግላይሲሚያው ፓቶፊዚዮሎጂው ስናይ ከኮዙ ጋር አያይዘን ማለት ነው። እሱ እንዴት ነው እሱ ወደ ዲዚዝነት ፓቶፊዚዮሎጂ ምክንያቱ ስናየው ወደ ዲዚዝነት ፕሮግሬስ የሚያደርግበት ምክንያት ኢንሱሊን ሬጉሌሽን ኢን ፕሬግናንሲ ኢን ኤርሊ ፕሬግናንሲ ደስ የሚለው ህፃን በተፈጥሮ ልክ ሲጸነስ ራሱን ፕሮቴክት ያደርጋል እና ለሚያስፈልጉት ምግቦችና ለሚያስፈልጉት ኒውትሪንቶች አስዌዝራስ ለሚያስፈልጉት ለእያንዳንዱ ነገሮች የእናትይቷ ቦዲ ሪስትራክቸራላይዝ ያደርጋል። ሚኒንግ ፋርማኮካይኔቲክ ፓራሜትሮች ይቀያየራሉ። የተለያዩ ነገሮች አናቶሚካል ቼንጆች አሉ። እነዚህ ሁሉ በተፈጥሮ የሚደረጉ ህፃንየውን ለመጠበቅ የሚደረጉ ነገሮች ናቸው እና ኢን ኤርሊ ፕሬግናንሲው ልክ ሲጀምር አካባቢ ኢንሱሊን ሴንሲቲቪቲ ይጨምራል። ኢንሱሊን ሴንሲቲቪቲ ኢንክሪዝስ ቱ ፕሮሞት the uptake of glucose in preparation for the energy needs of later pregnancy። ስለዚህ ጅማሬ አካባቢ በጣም በሚቀጥሉት የጀስቴሽን ወይም የፕሬግናንሲ ወራት ውስጥ በጣም ሎር ኦፍ ኢነርጂ ያስፈልገናል። ስለዚህ ለሚያስፈልገኝ ለዚህ ሎር ኦፍ ኢነርጂ የሚበቃ የሆነ ሪዘርቭ ያስፈልገኛል፣ ግሉኮስ ማጠራቀም መቻል አለብኝ ብሎ ስለሚያስብ ናቹራሊ ሰውነቷ ምን ያደርጋል? ኢንሱሊን ሴንሲቲቪቲውን ይጨምራል። ምክንያቱም ኢንሱሊን ሴንሲቲቪቲ ጨመረ ማለት ሃይ የሆነ ኢንሱሊን ይኖራል። ይሄ ሃይ የሆነ ኢንሱሊን ደግሞ እያንዳንዱን ግሉኮሶች ያጠራቅማቸዋል፣ አፕቴክ ወደ ኢነርጂ ስቶር ያደርጋቸዋል ማለት ነው። አስ ፕሬግናንሲ ፕሮግረስስ ኤ ሰርጅ ኦፍ ሎካል ኤንድ ፕላሴንታል ሆርሞን ፕሮሞትስ ስቴት ኦፍ ኢንሱሊን ሬዚስተንስ። አዝ ፕሬግናንሲው ፕሮግረስ እያደረገ ሲሄድ ልክ ኢንሱሊን ሬዚስተንስ ይጨምራል ማለት ነው። ምንድነው እሱ ይሄኛው ኢንሱሊን ሬዚስተንስ? ኢንሱሊን ሬዚስት ከተደረገ ምንድነው እሱ የሚፈጠረው? ኢንሱሊን ሰውነት ውስጥ ይበዛል ማለት ነው። ኢንሱሊን ሰውነት ውስጥ በዛ ማለት ደግሞ ግሉኮስ ወደ ስቶር ወደ ግላይኮጅን ይቀየራል ማለት ነው። ምክንያቱም ኢንሱሊን ኢዝ አን ኢንዛይም that convert the glucose to the glycogen ማለት ነው። ግላይኮጅን ስቶሬጅ ፎርም ኦፍ አኒማል ስለሆነ ማለት ነው። this results in increased glucose to the fetus to promote growth። ይሄ ምንድነው እሱ ወደ ፌተሱ ወደ ህፃኑ የሚሄደውን የግሉኮስ ሌቭል በቂ እንዲሆን ያደርገዋል፣ እንዲጨምር ያደርገዋል ማለት ነው። ስለዚህ ሁለቱ ነገሮች መኖር መቻል አለባቸው። ኢን ኤርሊ ፕሬግናንሲ ኢንሱሊን ሴንሲቲቪቲ መጨመር መቻል አለበት ግሉኮስ ስቶር ለማድረግ። ኢን
as the pregnancy progresses ኢንሱሊን ሴንሲቲቪቲ ኢንሱሊን ሬዚስታንስ መጨመር መቻል አለበት። ምክንያቱም ብለድ ውስጥ ኢንሱሊን መቆየት መቻል ስላለበት ምን ለማድረግ ነው ብለድ ውስጥ የሚቆየው? ግልኮስን ወደ ግላይኮጅን ለመቀየር። ይሄም ለምንድን ነው እሱ የሚጠቅመው? ህፃኑ በሚፈልግበት ጊዜ እያንዳንዱን ኢነፍ የሆነ ግልኮስ እንዲሰጠው ያደርጋል ማለት ነው። to compensate for those changes። ስለዚህ እነዚህን ለውጦች ኮምፐንሴት ለማድረግ in normal pregnancy the beta cells of the pancreas undergoes hyperplasia and hypertrophy in order to meet the metabolic demand of the pregnancy። ስለዚህ ይህን የተፈጥሮ ክስተት ኮምፐንሴት ለማድረግ ለማካካስ ኢንሱሊኖች የሚመረቱት ቤታ ሴሎች ውስጥ ነው አይደል? ፓንክራይስ ውስጥ ነው የሚመረተው። ከፓንክራይስም ቤታ ሴሎች ናቸው ኢንሱሊንን የሚያመርቱ። ስለዚህ ምን ያደርጋሉ እነዚህ ቤታ ሴሎች? አንደኛ ነምበራቸውን ይጨምራሉ፣ ሁለተኛ ደግሞ ሳይዛቸውን ይጨምራሉ። ስለዚህ ሳይዛቸውን ኖርማል ፕሬግነንሲ ላይ የቤታ ሴል ነምበር እና ሳይዝ ይጨምራል። ይሄ ነምበር እና ሳይዝ መጨመሩ ደግሞ ለሚያስፈልገው ለበቂ ለሆነ ኢንሱሊን ኮምፐንሳቶሪ ሜካኒዝም ነው ማለት ነው። ግን GDM ላለባቸው ጀስቴሽናል ዳያቤቲስ ሜሊተስ ያለባቸው ሰዎች ግን ይሄን ኮምፐንሴት አያደርግም። የነሱ ቤታ ሴል it fails to compensate for the demands of pregnancy and when combined with reduced insulin insensitivity ይሄ ፌሪየሪቲ ቤታ ሴል ራሱን ሪስትራክቸራላይዝ አለማድረግና አለማብዛት ከምን ጋር ተደምሮ ከኢንሱሊን ኢንሴንሲቲቪቲ ማነስ ጋር ተደምሮ ሃይፐርግላይሲሚያ ያመጣል ማለት ነው። ሶ ፊገር ዲስክሪፕሽኑ ይሄን ይመስላል። ለምሳሌ አሁን ቤታ ሴሎች አሉ። የመጀመሪያው የምታዩት 4 እነዚህ ቤታ ሴልስ ማለት ነው ቢፎር ፕሬግናንሲ ነው። ሶ ዲዩሪንግ ፕሬግናንሲ እነዚህ ቤታ ሴሎች ኖርማል ከላይ ያለው ሁለቱ እነዚህ ከላይ ያሉት ሶስቱ ኖርማል ፕሬግናንሲ ላይ ናቸው። ከታች ያሉት ሶስቱ ደግሞ ገስቴሽናል ዳያቤቲስ ያለባት ሴት ስትሆን ነው። ሶ ኖርማል ፕሬግናንሲ ላይ ቢፎር ፕሬግናንሲ የምታዩት ነው። አፍተር ፕሬግናንሲ ምን መሆን አለበት? ቤታ ሴልስ ኦፍ ዘ ፓንክራይስ መጨመር መቻል አለበት። the size as well as the number should increase አይደል to compensate the insulin need አይደል the energy need ለኢነርጂ ኒድ ለሚደረጉት ኢንሱሊን ኢንሴንሲቲቪቲ መጨመርና ፐሪፈራል ሬዚስታንስ ኦፍ ኢንሱሊን ለመጨመር ራሱን ማዘጋጀት አለበት። ራሱን አዘጋጅቷል፣ አሳድጓል ራሱን ቤታ ሴሉ አጌን ነምበሩንም ጨምሯል። ይሄኛው ደግሞ ሃይ የሆነ ኢነርጂ ብለድ ግሉኮስ ኮንሰንትሬሽንን ይጨምራል። ከዛ አፍተር ፕሬግናንሲ ግን ወደ ነበረበት ቦታ ይመለሳል። ሶ ጀስቴሽናል ዳያቤቲስ ያለባት ሴት ግን እንደዚህ አታደርግም። ምንም አይነት ኮምፐንሳቶሪ ሜካኒዝም አያካድም ቤታ ሴሏ ማለት ነው። ስለዚህ ሳይዙም ቁጥሩም ልክ እንዳለው ነው። ስለዚህ ዲዩሪንግ ፕሬግናንሲም ዘሴም ነው። ዲዩሪንግ ፕሬግናንሲ ግሉኮስ ብለድ ግሉኮስ ኮንሰንትሬሽን ይጨምራል። አፍተር ፕሬግናንሲም ልክ እንደዛው ነው። ስለዚህ ተመሳሳይ ነው። ቁጥሩም ሳይዙም ተመሳሳይ ከሆነ አፍተር ፕሬግናንሲም ፕሮዲዩስ የሚደረገው ግሉኮስ ኮንሰንትሬሽን ያለው ኢኳል ግሉኮስ ኮንሰንትሬሽን ነው የሚኖረው ኢን ብለድ ማለት ነው። ሶ ራሱን ኮምፐንሴት ማድረግ ነበረበት። ሶ እንዴት ነው እሱ ትሪት የሚደረገው? ስለዚህ አሁን ጀስቴሽናል ዳያቤቲስ ሜሊተስ ኮምፐንሳተሪ ሜካኒዝም ስላልተደረገ ምንድነው ፓቶፊዚዮሎጂ እንዴት ነው እሱ ጀስቴሽናል ዳያቤቲስ ሜሊተስ የሚመጣው? ናቹራሊ ኤርሊ ፕሬግናንሲ ላይ ኢንሱሊን ሴንሲቲቪቲ ይጨምራል። ለምንድነው እሱ ኢንሱሊን ሴንሲቲቪቲ የሚጨምረው? for the upcoming duration of pregnancy ወይም for the upcoming of the weeks the mother and the fetus needs energy አይደለ? ግልኮስ ይፈልጋሉ። so energy should be reserved ወደ ግላይኮጅን ተቀምጦ ኤነርጂ ስቶር መደረግ መጠራቀም መቻል አለበት። ይሄን ማድረግ የሚችለው ደግሞ ኢንሱሊን ስለሆነ ኢንሱሊን ሴንሲቲቪቲ ይጨምራል at early pregnancy። ሁለተኛው ኢንሱሊን ሬዚስታንስ ይጨምራል። ኢንሱሊን ብለድ ውስጥ ቆይቶ ወደ ግላይኮጅን እንዲቀይራቸው ማለት ነው at when the pregnancy progresses as the pregnancy progresses so እነዚህን ሁለቱን ነገሮች ሳትስፋይ ለማድረግ ቤታ ሴሎች ራሳቸውን ኮምፐንሴት ካላደረጉ ሳይዝ እና ነምበራቸውን ካልጨመሩ ምን ይመጣል? ዳያቤቲስ ሜሊተስ ይመጣል ማለት ነው። ሶ ይሄንን እንዴት ነው እሱ ትሪት የምናደርገው ነው። ግን ትሪት ማድረጋችን ምንድነው እሱ ጥቅሙ ስንል there are a lot of benefits and among those benefits there is a reduction in perinatal days, shoulder dystonia, birth trauma, fracture, preeclampsia እና ማክሮሶሚያ። በተለይ አሁን ማክሮሶሚያ፣ ፔሪናታል ዴይዝ ኤንድ ሾልደር ዲስቶኒያ የምናቸው ፌታል ኮምፕሊኬሽኖች ናቸው አይደለ? እነዚህ ፔሪናታል ዴይዝ፣ ሾልደር ዲስቶሺያ እና ማክሮሶሚያ ፌታል ኮምፕሊኬሽኖችን እናስወግዳለን። በርዝ ትሮማ፣ ፍራክቸር፣ ፕሪክላምሻ ማተርናል ኮምፕሊኬሽኖች ማለት ነው። በተለይ ፕሪክላምሻ
the hypertension with proteinuria ማለት ነው። ይሄን እናስወግዳለን። so those are the benefits of treating the diabetes mellitus ማለት ነው። so ትሪትመንት ስንል ኦልዌይስ ፋርማኮሎጂክ እና ነን ፋርማኮሎጂክ ትሪትመንት አለ ብለናል። ሶ ዲ ናን ፋርማኮሎጂካል ትሪትመንት የምንለው the first line therapy includes nutrition, exercise and intervention for all women and calorie restriction for obese women. ካሎሪ ሪስትሪክት መደረግ መቻል አለበት። አጌን ዳየተሪ ሞዲፊኬሽን ያስፈልገዋል። ዳየተሪ ሞዲፊኬሽኑ ኤስሪ ሜን ሚል ሶስቴ መመገብ መቻል አለበት። ሶስቴ ስትመገብ ደግሞ from 2 to 3 snacks መኖር መቻል አለበት። አጌን the carbohydrate as well as the protein as well as the fat should be limited. ካርቦሃይድሬቱ ከ30 እስከ 40% መሆን መቻል አለበት። ፕሮቲኑ 20% መሆን መቻል አለበት። ፋቱ 40% መሆን መቻል አለበት። ስለዚህ እነዚህ ዳያተሪ ሞዲፊኬሽኖች ግዴታ ናቸው ማለት ነው። ሶ አዘር ነን ፋርማኮሎጂክ ትሪትመንት የምንለው ሞዴሬት የሆነ ኤክሰርሳይዝ ያስፈልጋል። ግሉኮዝ ሹድ ቢ ሞኒተርድ ማድረግ መቻል አለበት። በተለይ ዲ ጎል ፎር ሰልፍ ሞኒተርድ ግሉኮዝ ብለድ ግሉኮዝ ሌቭል አር እነዚህ ፋስቲንግ ብለድ ግሉኮዝ ኮንሰንትሬሽኑ ጎላችን ራሳችን ግሉኮዝ ብለድ ግሉኮዝ ሌቭላችን ብለዳችን ውስጥ ያለው የግሉኮስ መጠን ፋስቲንግ ብለድ ሹገር ከጾምን በኋላ የሆነ ያክል ጾመን እስከ 8 ሰዓት አይ ዶንት ኖ ረስቼዋለሁ እሱን ብቻ እስከ 8 ሰዓት ይሁን እስከሆነ ያክል ይጾምና ከተጾመ በኋላ ብለድ ውስጥ ያለው ግሉኮስ ኮንቴንት ዲቴክት ይደረጋል። ዲቴክት ሲደረግ ከ95 ሚሊግራም ፐር ዲኤል በአንድ ዲኤል ብለድ ውስጥ ዴሲሊትር ብለድ ውስጥ ዲቴክት መደረግ ያለበት ከ95 ሚሊግራም በታች መሆን አለበት ፋስቲንግ ብለድ ሹገር ማለት ነው። አንድ ሁለተኛ 1 hour post prandial blood glucose concentration ከ140 ሚሊግራም in 1 dl ሶ በአንድ ዴሲሊትር ብለድ ውስጥ ዲቴክት መደረግ ያለበት ብለድ ከ140 ሚሊግራም ማነስ አለበት። ምን ሲሆን በልተን ከበላን በኋላ ከአንድ ሰዓት በኋላ ስንለካው አጌን ከበላን በኋላ ከ2 ሰዓት ስንለካው ደግሞ በአንድ ዲኤል ኦፍ ብለድ ውስጥ መኖር ያለበት ግሉኮስ ኮንሰንትሬሽን ከ120 በታች መሆን መቻል አለበት ማለት ነው። ስለዚህ 3 ናቸው ጎሉ ማለት ነው። የመጀመሪያው ፋስቲንግ ብለድ ሹገር ከጾምን በኋላ መኖር ያለበት አንድ በዲኤል ውስጥ መኖር ያለበት ኮንሰንትሬሽን ከ95 ማነስ አለበት። ከበላን ከአንድ ሰዓት በኋላ ደግሞ መኖር ያለበት ብለድ ግሉኮስ ኮንሰንትሬሽን ሌቭላችን ከ140 ሚሊግራም ማነስ መቻል አለበት። ከበላን ከ2 ሰዓት በኋላ ሜዥር መደረግ ያለበት ከ120 ማነስ መቻል አለበት ማለት ነው። ዛት ሳውቁ ሶ ፋርማኮሎጂክ ትሪትመንት ውስጥ ምንድነው እሱ? A pharmacologic treatment is recommended when non-pharmacologic approach is ineffective. Non-pharmacologic approach ተጠቅመን ineffective ከሆነን we have to use the pharmacologic treatment. A specific threshold at which medication should be started is not known. ግን again pharmacologic therapy የምንጀምረው specific የሆነው threshold at which medication should be started is not known. so መች መጀመር እንዳለብን specific የሆነ ፖይንት ስናጣ ፋርማኮሎጂካል ትሪትመንት መጀመር መቻል አለበት። ሜንሊ የምንጠቀማቸው ፋርማኮሎጂካል ትሪትመንቶች እዚህ ጋር የተጻፉ 3 ናቸው። ኢንሱሊን እንጠቀማለን as a drug of choice actually አሉ ሌሎችም ሜትፎርሚን አለ ኦራሊ የምንጠቀማቸው ሜዲኬሽኖች እነሱን እናያለን ማለት ነው። ከዛ ላይክ ቢጓናይድ ክላስ ምን ነበር ያለው? ኦኬ ግላይብራይድ እንጠቀማለን። እነዚህን ሶስቱን ግላይብራይድ እንጠቀማለን። so እነዚህ ነው የምንጠቀማቸው actually so there are glyburide, metformin and insulin ነው የምንጠቀመው። አንድ ባንድ እናያቸው እስኪ። ኢንሱሊን ያው as a drug of choice ነው። so first line agent ነው። it does not cause placenta ደስ የሚለው ኢንሱሊንን ስንወስድ ፕላሴንታን አያልፍም። ስለዚህ ህፃኑ ጋር የሚደርስ ነገር የለውም። ይሄ ጥቅም ነው። it is added to the management if the fasting blood sugar is above 95 so ኢንሱሊን የምንጠቀመው መች ነው? እሱ ፋስቲንግ ብለድ ሹገራችን ፐር ዲኤል ከ95 በላይ ሲሆን አንደኛ፣ ፖስት ፕራንዲያሉ ደግሞ ከአንድ ሰዓት በልተን ከአንድ ሰዓት በኋላ ስንለካ ብለድ ሹገር ኮንሰንትሬሽናችን ከ140 በላይ ከሆነ፣ ከሁለት ሰዓት በኋላ ደግሞ ስንለካ ከ120 በላይ የሚሆን ከሆነ ኢንሱሊን መውሰድ አለብን። ቲፒካል ዶዜጅ ኦፍ ኢንሱሊን 0.7 up to 1 ዩኒት ፐር ኬጂ ሶ ለአንድ ኬጂ 0.7 እስከ 1 ዩኒት መጠቀም እንችላለን ማለት ነው። ይሄ ማለት ምን ማለት ነው? እሱ 59 ኪሎ ግራም የምትመዘን ሴት ከሆነች ሴቷ መጠቀም ያለባት ምን ያክል ነው? አትሊስት በአንድ የምናስበው 59 ዩኒት ኢንሱሊን መውሰድ መቻል አለባት ማለት ነው። ፐር ኬጂ አናሊሲስ እንደዛ ነው የሚሰራው። ሶ ዶስ አር ዘ ዲፈረንት ታይፕስ ኦፍ ኢንሱሊን ሊስፕሮ አለ፣ አስፓርት አለ፣ ሬጉላር ኢንሱሊን አለ፣
አይሶፌን ኢንሱሊን ሰስፔንሽን አለ፣ ኤንፒኤች ኢንሱሊን፣ ኢንሱሊን ግላርጂን እና ዴታሚር አለ። ሶ እነዚህ ሁሉ አሉ። ሾርት አክቲንግ ኢንሱሊን የምንላቸው እና ሊስፕሮ እና አስፓርት ናቸው። ኦንሴት ኦፍ አክሽናቸው የሚጀምሩበት አክሽናቸው የሚጀምረው ከ1 እስከ 15 ደቂቃ ነው። ፒክ ኦፍ አክሽናቸው ኢንሃወር ከ1 እስከ 2 ሰዓት ነው። ዲዩሬሽን ኦፍ አክሽናቸው ከ4 እስከ 5 ነው። የሊስፕሮ እና የአስፓርት ማለት ነው። ሬጉላር ኢንሱሊን ደግሞ ስራውን ለመጀመር ከ30 እስከ 60 ሚኒት ይፈጅበታል። ኢንሱሊን ግላርጂን እና ዴታሚር አለ። ሎንግ አክቲንግ ናቸው እነዚህ ግላርጂን እና ዴታሚር የምንላቸው ሎንግ አክቲንግ ኢንሱሊን ናቸው። በተለይ ኢንሱሊን ዴታሚር እስከ 26 ሰዓት ይቆያል ዲዩሬሽን ኦፍ አክሽኑ። only if isolated abnormal values at specific time of the day, only if elevated testing only if elevated fasting values night time is adequate, if elevated postprandial value short acting preprandial. so if elevated postprandial ከሆነ short acting ነው። so postprandiaሉ ሌቭል ግሉኮስ ሌቭሉ ቼክ ተደርጎ ሜጀር ተደርጎ ኤሊቬትድ ከሆነ የምንጠቀመው ሾርት አክቲንግ ፕሪፕራንዲያል ማለት ነው። አጌን የምንጠቀማቸው ኢንሱሊኖችን መች ነው? ሌላ ጊዜ ኢፍ አይሶሌትድ አብኖርማል ቫሊዩስ አት ስፔሲፊክ ታይም ኦፍ ዘ ዴይ ማለት ነው። ሶ ግሉኮስ ሌቭላችንን ሜንቴን ለማድረግ ለማስተካከል ነው የምንጠቀማቸው ኢንሱሊኖችን ማለት ነው። ኢን ዞስ ኬዝ ዊ ዩዝ ኢንሱሊን። ሶ ኦራል አንታይ ዳያቤቲክስ የሚባሉ ደግሞ አሉ። ግላይብራይድ እና ሜትፎርሚንን ነው የምናየው እዚህ ጋር። ሶ ፕሬግናንሲ ላይ የምንጠቀማቸው ኦራል አንታይ ዳያቤቲክ ሜዲኬሽኖች ሜትፎርሚን እና ግላይብራይድ ናቸው ማለት ነው። ሶ መች ነው ግላይብራይዶችን የምንጠቀመው፣ መች ነው ሜትፎርሚኖችን የምንጠቀመው እናያለን። ሶ ሜትፎርሚን ሜካኒዝም ኦፍ አክሽኑ ኢንሂቢትስ ሄፓቲክ ግሉኮኒዮጀኔሲስ ነው። ሄፓቲክ ሊቨር ውስጥ ያለው ግሉኮስ ፎርሜሽንን ኢንሂቢት በማድረግ ነው ሜትፎርሚን የሚሰራው። አጌን ሜትፎርሚን ግሉኮኒዮጀኔሲስን ኢንሂቢት በማድረግ ብቻ አይደለም የሚሰራው። ኢት ኢንሂቢትስ ግሉኮስ አብዞርቢሽን፣ ግሉኮስ አብዞርቢሽንን ኢንሂቢት ያደርጋል። የቱ ጋር ነው ግሉኮስ አብዞርቢሽንን ኢንሂቢት የሚያደርገው? ኢንተስታይናል ግሉኮስ አብዞርቢሽንን ነው ኢንሂቢት የሚያደርገው እንጂ ፐሪፈራል ቲሹዎች ግን ግሉኮስን በደንብ ዩቲላይዝ እንዲያደርጉት አብዞርቭ እንዲያደርጉት ደግሞ ኢንሄንስ ያደርጋል። ኢት ክሮስስ ፕላሴንታ ሌቨልስ ካን ቢ ክሮስስ ፕላሴንታ ሌቨልስ ኤንድ ኢት ካን ቢ አስ ሃይ አስ ማተርናል ብለድ ሌቨል። ሶ ቅድም የኢንሱሊን ምንድን ነው ብለናል? ፕላሴንታን አያልፍም፣ ስለዚህ ህፃን ጋር አይደርስም። ሜትፎርሚንን ግን ስንጠቀም ልክ የእናትይቷ ብለድ ውስጥ እንዳለው ሁሉ የህፃንየው ብለድ ውስጥም የማለፍ ፕሮባቢሊቲው በዛ ልክ ነው ማለት ነው። ሶ ኢዝሊ ፕላሴንታን ማለፍ ይችላል ሜትፎርሚን። ሎንግ ተርም ሜታቦሊክ ኢንፍሉንስ ኦን ዘ ኦፍስፕሪንግ ኢዝ ናው አንኖውን። ሌላው ደግሞ ትልቁ ችግር ሜትፎርሚን ኦፍስፕሪንጉ ላይ ያለው ሎንግ ተርም ሜታቦሊክ ኢፌክት አንኖውን ነው። ሶ ሊሚትድ የሆነ ኢንፎርሜሽን ያለ ማለት ነው እዚህ ጋር። ሶ መች ነው እሱ ሜትፎርሚኖችን መጠቀም ያለብን የሚለው? ሶ ሜትፎርሚኖችን የምንጠቀመው ኦብስቴትሪሻኖች ወይም ኦብስቴትሪክ ኬር ፕሮቫይደሮች ያስፈልጋል ብለው ሲያምኑ አንደኛ ሜትፎርሚን እንጠቀማለን። ሁለተኛ እናትይቷ ኢንሱሊንን አፎርድ ማድረግ የማትችል ከሆነ፣ ምክንያቱም ኢንሱሊን ከሜትፎርሚን ይልቅ ትንሽ ውድ ስለሆነ አፎርድ ማድረግ የማትችል ከሆነ ሜትፎርሚን እንጠቀማለን ማለት ነው። ሌላው ስታርቲንግ ዶዝ ኦፍ ኢንሱሊን 500 ሚሊግራም ፐር ዴይ ነው። ማክሲመም ዶዙ እስከ 2500 ፐር ዴይ 500 ሚሊግራም ነው የሚሰጠው። ሜትፎርሚን አፕቱ 2500 ሚሊግራም ፐር ዴይ ሊሄድ ይችላል ማለት ነው። ሶ ሜትፎርሚን ስንሰጥ ግን ዊ ሃቭ ቱ ቼክ ፎር ዘ ክሬቲኒን ክሊራንስ ቼክ ማድረግ መቻል አለብን። ምክንያቱም ሜትፎርሚኖች በኪድኔ ስለሆነ በኔፍሮን አማካኝነት ስለሆነ ኤክስክሪት የሚደረጉት ክሬቲኒን ክሊራንስ መስራቱን ቼክ መደረግ ክሬቲኒን ክሊራንሱ ኖርማል መሆኑ ቼክ መደረግ መቻል አለበት ማለት ነው። ሶ ኮመን አድቨርስ ድረግ ሪአክሽንስ ሶ ከሜትፎርሚን ጋር ተገናኝቶ ያሉት ኮመን አድቨርስ ድረግ ሪአክሽኖች አብዶሚናል ፔን ሊኖር ይችላል፣ ዳያሪያ ሊኖር ይችላል። ሶ ኢት ሹድ ቢ ቴክን ዊዝ ኤ ሚል ቱ ዲክሪዝ አብዶሚናል ፔን። ሶ አብዶሚናል ፔኑን ለመቀነስ ከሚል ጋር ቢወሰድ ሞር የተሻለ ነው ማለት ነው የሚሆነው። ሶ ከምግብ ጋር ብንጠቀም ወይም ከምግብ ጋር ብንወስድ አብዶሚናል ፔኑን የመቀነስ እንትን አለው ፕሮባቢሊቲ ያለን ማለት ነው። ሶ ዲስ ኦል አባውት ሜትፎርሚን ኤንድ ግላይብራይድ ደግሞ መጠቀም እንችላለን። ሶ ግላይብራይድ ሜካኒዝም ኦፍ አክሽናቸው ምንድነው? እሱ የኢንሱሊንን ሴንሲቲቪቲን አስ ዌል አስ ሴክሬሽንን በመጨመር ነው የሚሰሩት። ግላይብራይዶች የኢንሱሊን ሴክሬሽን እና ሴንሲቲቪቲን በመጨመር ነው የሚሰሩት። ሜትፎርሚኖች እንዴት ነው እሱ የሚሰሩት ብለናል? ግሉኮስ ኢንተስታይናል አብዞርቢሽንን መቀነስ፣
ፐሪፈራል ቲሹ ኦብዘርቬሽኑን መጨመር፣ ሄፓቲክ ግሉኮኒዮጀኔሲስን ኢንሂቢት ማድረግ። those are the mechanisms of action for metformins, but the mechanism of action for glycerides is that they work by inhibiting the secretion as well as sensitivity of insulin by the peripheral tissue ማለት ነው። so they don't give in self allergy. so ግላይብራይዶችን ሰልፍ አለርጂ ወይም ሰልፍ አለርጂ ላለባቸው ሴቶች አንጠቀመውም አንሰጥም ማለት ነው። so it is considered after 11 weeks of gestation በተለይ ኮንሲደር የሚደረገው ግላይብራይድ ቢሰጥ ተብሎ ጥሩ ነው። በዚህ ታይም ቢሰጥ ጉዳት የለውም ተብሎ የሚታሰበው ከ11 weeks of gestation በኋላ ከ11ኛው ሳምንት በኋላ ቢወሰድ ያን ያክል ክፋት የለውም። ኦብዘርቬሽናል ስተዲ ሾውስ ሃየር preeclampsia, hyperbilirubinemia, stillbirths with glyburide and 2.5 to 20 milligram per day. so initiation ዶዙ ግላይብራይድ መስጠት ከፈለገን ከ2.5 እስከ 20 ሚሊግራም ፐር ዴይ መስጠት እንችላለን። ሜትፎርሚን ከሆነ ምን ያክል ነው የምንሰጠው ዶዝ? ከ500 ኢኒሺዬሽን ነው ፐር ዴይ 500 ሚሊግራም። እስከ ስንት መሄድ ይችላል? ማክሲመሙ እስከ 2500 መሄድ ይችላል ማለት ነው። so ግላይብራይድ ጋር ተገናኝተው ያሉ ሳይድ ኢፌክቶች እነዚህ ናቸው። ፕሪክላምሺያ ሊኖር ይችላል፣ ሃይፐርቴንሽን ዊዝ ፕሮቲኑሪያ ማለት ነው። ሃይፐር ባይሊሩቢኒሚያ ሊኖር ይችላል። ሶ ብለድ ውስጥ የባይሊሩቢን ሌቭል በጣም ሊጨምር ይችላል። ስቲል በርድስ ሊኖር ይችላል። ሶ ከግላይብራይድ ጋር እነዚህ አሉ ማለት ነው ሳይድ ኢፌክት። ሶ እስቲ ኮምፔር እናድርጋቸው ኢንሱሊን ከሜትፎርሚን ጋር እና ኢንሱሊን ከግላይብራይድ ጋር ኮምፔር ስናደርገው ምንድነው እሱ ልዩነታቸው፣ ምንድነው አንድነታቸው? ሶ ያን ኮምፔር ከማድረጋችን በፊት ግን ስለ ኢንሱሊን፣ ስለ ሜትፎርሚን እና ስለ ግላይብራይድ እንዳትረሱት። ሜትፎርሚን ግልኮዝ ታርጌት የሚያደርገው ግልኮስን ነው። ሜትፎርሚን ምን ማለት ነው? ግልኮስን ነው ታርጌት የሚያደርገው ማለት የግልኮስ አብዞርፕሽን ኢንተስታይናል ይቀንሳል፣ ፔሪፈራል ግልኮስ አብዞርፕሽን ደግሞ ይጨምራል፣ ግሉኮኒዮጀኔሲስን ኢንሂቢት ያደርጋል። ስራው እያንዳንዱ ከግልኮስ ጋር ነው የሚገናኘው የሜትፎርሚን። ግላይብራይድ ደግሞ ኢንሱሊንን ነው ታርጌት የሚያደርገው። የፔሪፈራል ቲሹዎች ኢንሱሊን ሴንሲቲቪቲያቸውን ይጨምራል፣ ኢንሱሊን ሴክሬሽንን ይጨምራል። ከኢንሱሊን ጋር ነው የሚገናኘው ግላይብራይድ ማለት ነው። ይህን እንዳትረሱት። ኮምፔር ኤንድ ኮንትራስት እናድርጋቸው ኢንሱሊን ቨርሰስ ሜትፎርሚን። so there is no difference ማክሮሶሚያ፣ ኒዮኔታል ሃይፖግላይሲሚያ እና ይሄ ምንድነው ሲኤስ ኦር ፕሪተርም ዴሊቨሪ። so እነዚህ ፕሪተርም ዴሊቨሪ እና እችኛዋን ረሳዋት አብሬቬሽኗን፣ እነዚህ እንዳይኖሩ፣ እነዚህ ግን ኢኳል ናቸው። so ማክሮሶሚያ ቅድም የዲያቤተስ ሜሊተስ ኮምፕሊኬሽኖች አሉት አላለም? ኮምፕሊኬሽኖቹ ማተርናል እና ፌታል ኮምፕሊኬሽኖች አሉት። አመንግ ዲ ፌታል ኮምፕሊኬሽንስ ማክሮሶሚያ ምናምን አለ ብለናል አይደለ? አጌን ኒዮኔታል ሃይፖግላይሲሚያ which this ኒዮኔታል ሃይፖግላይሲሚያ ወደ ብሬን ኢንጁሪ ሊድ ሊያደርግ ይችላል ምናምን ብለን ነበር አይደለ? ሶ እነዚህ ፕሪተርም ዴሊቨሪ እናትየው ላይ ደግሞ እነዚህ ያላቸው ኢንሱሊንም ሆነ ሜትፎርሚን ብንጠቀም ዘ ሴም ኢፌክት ነው ያለው። ምንም አይነት ዲፍረንስ አያመጣም። ግን ምንድነው እሱ ችግሩ? ሜትፎርሚንን የምትጠቀም እናት ከ26 እስከ 46 የሚያክሉት እስከ 46% የሚያክሉት ሴቶች ኢንሱሊንን ይፈልጉታል። ለምንድነው እሱ ኢንሱሊን የሚፈልጉት? ቱ ኮንትሮል the blood sugar ማለት ነው። ሶ የብለድ ሹገር ሌቨልን ኮንትሮል ለማድረግ ከ26 እስከ 46% ሴቶች ይፈልጋሉ ሜትፎርሚንን። አጌን ኢንሱሊንና ግላይብራይድን ደግሞ ኮምፔር ኤንድ ኮንትራስት ስናደርግ ሰው ከላይ ከሜትፎርሚን ጋር ኢንሱሊንን ስናነጻጽረው አድቨርስ ኢፌክት ላይ ተመሳሳይ ናቸው። ማክሮሶሚያ፣ ኒዮኔታል ሃይፖግላይሲሚያ ምናምን ላይ ተመሳሳይ ናቸው። እዚህ ጋር ግን ግላይብራይድ ግን መጠቀም ኢንክሪዝድ የሆነ ሪስክ ኦፍ ማክሮሶሚያ አዝ ዌል አስ ሃይፖግላይሲሚያ አለው ማለት። ስለዚህ ግላይብራይድ የምትጠቀምናት ቱ ማኔጅ ዲኤምኦ ማኔጅ ለማድረግ ኦራሊ ግላይብራይድ ብትጠቀም ሃይፖግላይሲሚያ እና ማክሮሶሚያ ሪስኳ በጣም ይጨምራል ማለት ነው። ሶ አጌን ይሄ ብቻ አይደለም፣ ከ4 እስከ 16% ሴቶች ኢንሱሊን ያስፈልጋቸዋል። ስለዚህ ኢንሱሊን አትማንኛውም አስፈላጊ ነው፣ አትማንኛውም ሌቨል ላይ ማለት ነው። ከ11 ዓመት በላይ ከ11 ዊክስ ኦፍ ጀስቴሽን በኋላ ከሆነ ግላይብራይድ ብንጠቀም ጥሩ ነው። ሶ the timing of delivery in women with GDM that is controlled with only diet። ቅድም የመጀመሪያ ላይ እንዳልኳችሁ በኋላ ስለ A1 GDM እና ስለ A2 GDM እና ያልኳችሁ እዚህ ጋር ነው ማለት ነው። so the timing of delivery in a woman with GDM
that is controlled with only a diet and exercise diet እና exercise ነን ፋርማኮሎጂክ አይደለ ታዲያ ፋርማኮሎጂክ ምንም አይነት ሜዲኬሽን ሳንጠቀም ኮንትሮል ካደረግነው ዲኤሙን ኤ1 ወይም ነን ፋርማኮሎጂካሊ ኮንትሮልድ ዲያቤቲስ ሜሊተስ ኤ1 GDM እንለዋለን ሶ the timing of delivery መውለድ ያለባት ሰዓት it should not be before 39 weeks of gestation unless otherwise indicated so ከ39 weeks of gestation በታች ባይሆን ይመረጣል ከ39 ዓመት በተለይ ኤክስፔክታንት ማኔጅመንት የሚባለው ከ40 በ40ኛው ሳምንት ከ40 ሳምንት በኋላ ከሰባቱ ቀኖች በስድስተኛው ቀን ምናምን ብትወልድ ነው የሚመረጠው ከ39ኛው ሳምንት በኋላ በተለይ 40ኛው ሳምንት አልቆ 41ኛው ሳምንት ውስጥ ብትወልድ በተለይ በስድስተኛው ቀን እስከ ስድስተኛው ቀን ብትወልድ ነው የሚመረጠው ምን ከሆነች ነን ፋርማኮሎጂካሊ ኮንትሮልድ GDM ከሆነ ማለት ነው ሶ ፋርማኮሎጂካሊ ኮንትሮልድ GDM ከሆነስ መች ነው መውለድ ያለባት for a woman with GDM that is well controlled by medication A2 GDM እንለዋለን መጀመሪያ so the delivery is recommended at 3907 so 39ኛው ዊክ ላይ 39ኛው ሳምንት አልቆ በሚቀጥለው በ40ኛው ዊክ ላይ በተለይ 0 ከ0 እስከ 6 ባለው ቀን ውስጥ ነው መወለድ ያለበት ማለት ነው ሶ ምንድነው 39ኛው ዊክ ሲያልቅ 40ኛው ዊክ አይደል የሚገባው ሶ 40ኛው ሳምንት ላይ ከ0 እስከ 6 ባለው ቀን ውስጥ ሶ 40ኛው ሳምንት አልቆ ወይ በመጀመሪያው ቀን ወይ በሁለተኛው ቀን ወይ በሶስተኛው እስከ 6 ባለው ቀን ነው መወለድ ያለበት ማለት ነው ሶ 40 መግባት የለበትም ከ39 ሶ 39ን ባያልፍ ጥሩ ነው እዛው 39 አናቱ ላይ ነው መወለድ ያለባት A2 ከሆነ ማለት ነው so a woman with GDM should be counseled regarding the risk and the benefit of a scheduled cesarean ቀደም CS ረሳሁት ያልኳችሁ scheduled cesarean delivery ነው so scheduled cesarean delivery when the estimated fetal weight is በተለይ ኤስቲሜት ሲደረግ የፌታል ዌይቱ 4500 ግራም እና ከዛ በላይ ነው ተብሎ የሚታሰብ ሆነ በተለይ ለምንድነው እሱ ከ4500 ግራም በላይ ነው ተብሎ የሚታሰበው ምክንያቱም ጫቅ የሆነ ግሉኮስ በጣም ስለተቀበለ because of the hyperdiabetes mellitus hyperglycemia ጫቅ የሆነ ግሉኮስ አለ ሰው በጣም ወፍሮ ፋፍቶ ምናምን ነገር ነው ህፃኑ የሚወጣውና ከ4500 ግራም በላይ ዲቴክት ከተደረገ እና ይሆናል ተብሎ ከታሰበ ካውንስልድ መደረግ መቻል አለባት ማለት ነው መሽ መውለድ እንዳለባት so A2 ሊሆን ይችላል A1 ነን ፋርማኮሎጂክ ማለት ነው so this is all about gestational diabetes mellitus the second pregnancy associated disorder በሚቀጥለው ቪዲዮ ደግሞ በሶስተኛው ቪዲዮ ማለት ነው በዚህኛው ፕሌሊስት ስለ ሃይፐርቴንሽን ነው የምናየው ከፕሬግናንሲ ጋር ተያይዞ ያሉ ሃይፐርቴንሽኖች እና ፕሪክላምሻ ምናምን ጀስቴሽናል ዳያቤተስ ዳኑ ጀስቴሽናል ሃይፐርቴንሽን ክሮኒክ ሃይፐርቴንሽን ኢክላምሻ የምንለው ሲቪረስት ፎርም እና ኢመርጀንሲ ሃይፐርቴንሽን የምንለው ማለት ነው ሶ ኢመርጀንሲ ፕሪክላምሻ የምንለው ማለት ነው ከሲጀር ጋር ፕሪክላምሻ ከሲጀር ጋር ኢክላምሻ እንለዋለን እሱን በሶስተኛው ቪዲዮ እናያለን ፕሊዝ ዶንት ፎርጌት ቱ ሰብስክራይብ እና ላይክ ኮሜንት ምናምን ነገር እና ለፋርማ ተማሪዎች ዶንት ፎርጌት ቱ ሼር and you can comment me if you have any suggestions thanks